ये भी लीजिए। हाँ ሰላም ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሌ ወዳችሁ ፈቅዳችሁ እዚህ ስለተገኛችሁ ከልብ አመሰግናለሁ። ዛሬ አዳማ ውስጥ አሉ ከሚባሉ ጥቂት የኤሌክትሮኒክስ መሸጫ ማዕከል ውስጥ በአንዱ እገኛለሁ። በኋላ ላይ የተለያዩ ቃዎችን እየነካከን እየከፈተን እየዘጋን ምን አይ ይሆናል። ግን ከዛው ፊት እና ኢትዮጵያን ቻናል ሰብስክራይብ አድርጋችኋል አላደረጋችሁ? ምስካው ካላደረጋችሁ ተሸውዳችኋል። ቶሎ ብላችሁ ሄዳችሁ ቻናሌን ሰብስክራይብ አድርጉ፣ ደውሉን ተጫኑ፣ ሁሌ ኖቲፊኬሽን እንዲመጣላችሁ። ኒና ይሄንን አሳይን የምትሉ ከሆነ ደግሞ እንዳሳያችሁ የምትፈልጉትን እቃ አዳማ ውስጥ ከስር ኮሜንት ስር ጻፉልን። እስከ መጨረሻ አብራችሁን ቆዩ።
በኤልሳ ኤሌክትሮኒክስ የሽያጭ ሰራተኛ ነኝ። ጥያቄዎቻችሁ መቀበል ይችላሉ። የመጀመሪያው ጥያቄ የሚሆነው ፍሪጅ ምን ያህል ፍሪጅ ወይም ደግሞ ምን ያህል ዋጋ መነሻ ዋጋችሁ ስንት ነው የሚለው ነው። ፍሪጅ የመነሻ ዋጋ 8000 ብር ሲሆን መጨረሻው 40000 ብር ድረስ አሉ። የተለያዩ አይነት ሞዴል ፍሪጆች አሉን። ከኮንካ ሃየር አርሴሊክ ሚዲያን ጨምሮ ብዙ አይነት ፍሪጆች አሉን። ኳላይም በብዛት አሉ። በመቀጠል ሶስተኛው ጥያቄ የሚሆነው የራሳችሁ ዴሊቨሪ አላችሁ ወይ ነው። ዴሊቨሪ አው አለን። በየትኛውም ቦታ በየትኛውም ሁኔታ ላይ ቢኮን በፍጥነት እናደርሳለን። ጎበዝ ሹፌሮች አሉን። ዴሊቨሪ መኪናዎችም ይኖሩና አሉን ማለት ነው። ሶስተኛው አስቸጋሪ ደንበኛ ቢገጥማችሁ ምን ታረጋላችሁ? የደንበኛ አስቸጋሪ የለው። ሰው እንዳረዳዱ እንደሚገባው ነገር ነው እንጂ የደንበኛ አስቸጋሪ የለው። ምናልባት አስቸጋሪ የሚባል ደንበኛ አለ። ነገር ግን በንግግር የማይፈታ ነገር ደግሞ የለም። ሰው አናግረሽ ወይም ተነጋግረሽ የምትስማሚ ነገር ነው እንጂ ሊገዛን የመጣው ሊሸጥን ይቆም። ስለዚህ አስቸጋሪ የሚባል ደንበኛ አይገጥመንም። ቢገጥመንም በውይይት ነው የምንፈታው። ኤሌክትሮኒክስ ሲገዙ ምን ትመክራላችሁ ነው? ኤሌክትሮኒክስ የመጀመሪያው ነገር ኤሌክትሮኒክስ በባህሪው ሊሰራ ወይም ደግሞ እንዲያገለግል ነው የተመረተው። ተዘግቶ ሊቀመጥ ወይም ጠፍቶ ሊቀመጥ አይደለም። ባጭሩ ትልቁ ነገር እሱ ኤሌክትሮኒክስ ሊሰራ ወይም እንዲሰራ እንዲያገለግል ነው የተመረተው። ተዘግቶ መቀመጥ የለበትም። ሁለተኛ ነገር ኤሌክትሮኒክስን በማጓጓዝ ወቅት በጣም ጥንቃቄ ያስፈልጋል። እንደ ማንኛውም ነገር ይሰራል ተብሎ ብቻ መቀመጥ የለበትም። ሊታሸግ ይገባል፣ ሊጠቀለል ይገባል። ለዚህም ነው የሚወስዱትን ማሸጋያ ወይም ካርቶን አትጣሉ ምንለው። ሶስተኛውና ዋነኛው ነገር ኤሌክትሪክ ወይም ደግሞ የኤሌክትሪክ አጠቃቀም ወይም ደግሞ ፓወር የምንለው በተለምዶ የኤሌክትሪክ አጠቃቀማቸውን እንዲጠነቀቁበት ማድረግ ነው። ዋናው ነገርም እሱ ነው። እንዲሰራ ከማድረግ ወይም ደግሞ አስቀምጦ መተው ሳይሆን መገልገልና የኤሌክትሪክ ፍጆታ ወይም ደግሞ የኤሌክትሪክ አጠቃቀሙን ጥንቃቄ እንዲኖር ማድረግ ነው። አመሰግናለሁ። እንግዲህ ስለ ኤሌክትሮኒክስ እና መሰል ነገሮች በቂ የሆነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁኝ። በሚቀጥለው በሌላ ቪዲዮ እንደዚህ እመጣለሁኝ። እንግዲህ እናንተም ከዚህ ቪዲዮ ብዙ የተማራችሁት ነገር አለ ብዬ አስባለሁ። የትኛውንም አይነት እቃ ከምሳሌ ከአረብ ሀገር ከምንመጣበት ሀገር ወደዚህ ሀገር እቃዎችን ኤሌክትሮኒክሶችን ይዘን እንመጣለን። ግን ይሄ የዚህ ቪዲዮ አላማ የእነዚህን ነገር አንዱ ለመቀነስ ነው። ስለዚህ ጉልበታችሁንም ገንዘባችሁንም ቆጥባችሁ እዚሁ ሀገራችሁ ላይ ቆንጆ ቆንጆ የሆኑ ብራንዶች ስላሉ መግዛት ትችላላችሁ ብዬ በዚህ አጋጣሚ ለእናንተ ለመክራችሁ ወዳለሁን። ቻናሌን ሰብስክራይብ አድርጋችኋል ካላደርጋችሁ ቻናሌን ሰብስክራይብ አድርጉ፣ ላይክ አድርጉ፣ ከስር ኮሜንት ጻፉ፣ ቪዲዮን ሼር አድርጉ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁን። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።